ዩቲዩብ ቻናል ላይ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ማሳያችሁ ቪዲዮ እንዴት ፕሌሊስት ክሬት ማድረግ እንደምትችሉ ነው። ከዛ ፕሌሊስት ክሬት ካደረጋችሁ በኋላ የምትፈልጓቸውን ቪዲዮዎች አድ ታደርጋላችሁ ማለት ነው። ቀጥታ ወደ ቪዲዮ ገባለሁ። ከዛ በፊት እንደምታውቁት ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረግ እንዳረሱ። ስለዚህ ቪዲዮ አስተያየት ካላችሁ ሌላ ምን አይነት ቪዲዮ እንድሰራላችሁ ነው የምትፈልጉት እሱንም ኮሜንት ላይ አስቀምጡልኝ። እሺ በመጀመሪያ የምትፈልጉት ብራውዘር ላይ ነው የምትገቡት። እኔ ክሮም ነው ያለኝ። ፋየርፎክስ ካላችሁ እቺ ናት ክሮም። ፋየርፎክስ ካላችሁ ፋየርፎክስ መጠቀም ትችላላችሁ። ክሮም ትከፍቷታላችሁ። ከዛ ጋር ከፈታችሁት በኋላ ከላይ ሰርች ባሯ ላይ ሄዳችሁ youtube.com ብላችሁ ሰርች ታደርጋላችሁ። youtube.com እሺ ከዛ ሰርች ካደረጋችሁ በኋላ youtube.com ከዛ ከላይ እዚህ ጋር እንደምትዩት እዚህ ጋር ከላይ 3 ዶት አለች ያከበብኩላችሁ። እዚህ ጋር 3 ዶት አለች። ከዛ 3 ዶቷን ሄዳችሁ ከላይ 3 ዶቷን ሄዳችሁ እዚህ ጋር ዴስክቶፕ ሳይት ሚሊዮን ኦን ታረጉታላችሁ። እኔ ኦን አድርጌዋለሁ። እዚህ ጋር እንደምትዩት እዚህ ጋር ኦን አድርጌዋለሁ። ኦን ካረጋችሁት በኋላ ትሄዳላችሁ። ከዛ እዚች ጋር የፕሮፋይል አይከናችሁን እዚች ጋር ማከብላችሁ እዚች ጋር ያለችውን የፕሮፋይል አይከናችሁን ትነኳታላችሁ። ከዛ ከነካችሁት በኋላ ዩር ቻናል የሚለው ውስጥ ትገባላችሁ። ከዛ ዩር ቻናል የሚለው ውስጥ ከገባችሁ በኋላ ከስተማይዝ ቻናል የሚለው እዚህ ጋር ማከብላችሁ። አሁን እዚህ ጋር ከስተማይዝ ቻናል የሚላለ እሱን ትነኩታላችሁ። ከዛ እሱን ከነካችሁት በኋላ እዚህ ጋር ፕሌሊስት ምትላለች። ፕሌሊስት እዚህ ጋር ፕሌሊስት ምትሏን ትነኳታላችሁ። ከዛ ፕሌሊስት ምትሏን ከነካችሁት በኋላ እዚህ ጋር እንደምትዩት የሶስት ፕሌሊስት አለኝ። እዚች ጋር ደግሞ ኒው ፕሌሊስት ትላለች። እዚች ጋር አሁን ያከበብኳት ፓርት ላይ እሷን ትነኳታላችሁ። ከዛ እሷን ከነካችሁት በኋላ እዚህ ጋር የፕሌሊስታችሁን ታይትል ትጽፋላችሁ። እዚህ ጋር ያው ፕሌሊስት ስሙ ምን ይሁን መሰላችሁ? አሁን ዩቲዩብ ሪአክት ልበለው እስቲ። ዩቲዩብ ሪአክት ዩቲዩብ ሪአክት ካልኩት በኋላ ክሬት እለዋለሁ። እዚች ጋር ክሬት ካልኩት በኋላ ራሱ ክሬት ያደርገዋል ማለት ነው። ፕሌሊስቱን እንጠብቀዋለን ክሬት እስከሚያደርገው ፕሌሊስቱን። ይሄው እዚህ ጋር እንደምታዩት ዩቲዩብ ሪአክት እዚች ጋር ማከብላችሁ። እዚች ጋር አሁን ዩቲዩብ ሪአክት ያፋማን እዚህ ጋር ዲስክሪፕሽን ትጽፋላችሁ። ከዛ ዲስክሪፕሽን ትጽፋላችሁ ለቻናላችሁን። አሁን እዚህ ላይ ምን አይነት ነገር ነው የምትሰሩት? አሁን ለምሳሌ ሄሎ ኢን ዲስ ቻናል ኢን ዲስ ፕሌሊስት አይ learn about technology, technical things. ቲንግስ ትሉና ከዛ እስቲ ወደዚህ ሄዳችሁ ሴቭ ትሏታላችሁ ማለት ነው። እስቲ አሁን እንድንበለው ካንሰል አልኩት መሰለኝ ተሳስቼ። ሄሎ ኢን ዲስ ቻናል ኢን ዲስ ፕሌሊስት አይ ቶክ አባውት talk about technical things.
ቴክኒካል ቲንግስ ከዛ እዚህ ጋር ሄዳችሁ ሴቭ ሚሊዮን ትነኩታላችሁ። ከዛ ልክ ሴቭን ከነካችሁት በኋላ እዚህ ጋር ሄሎ ኢን ዲስ ፕሌሊስት አይ ቶክ አባውት ቴክኒካል ቲንግስ ሚለው ዲስክሪፕሽናችሁ ሆኗል ማለት ነው። ከዛ አሁን በቀላሉ ፕሌሊስት ክሬት አድርገናል ማለት ነው። ከዛ አሁን ይሄ ቪዲዮ እንደተመቻችሁ ተስፋ በማድረግ በሌላ ቪዲዮ እስክንገናኝ እወዳችኋለሁ። ቻው